ሌላ እዚህ ያለ ሰም አለ የዚህ ጂኦሜትሪክ ሲዩንስ 5 ኔጌቲቭ 10 ስለዚህ ሰሙ ማለት ነው ተርሞቹን ለብቻው ተው 5 አለ እዚህ ኔጌቲቭ 10 ኦቨር 3 ያለ እዚህ 20 ኦቨር 9 ያለ እዚህ ኔጌቲቭ 40 ኦቨር 27 አለ ያለም ይከተል ጂኦሜትሪክ ሲዩንስ ነው ያን ደምሮ ነው ሬሾ ስንት ነው ኔጌቲቭ 10 ኦቨር 3 ለ5 እናካፍል ኔጌቲቭ 10 ኦቨር 3 ሲካፈል ለ5 ማለት ኔጌቲቭ 10 ኦቨር 3 ሲባዛ በ1 ኦቨር 5 ማለት ነው 5 በ10 ኔጌቲቭ 2 ይሆናል ከላይ ኔጌቲቭ 2 ኦቨር 3 ነው ሬሾ ኔጌቲቭ 2 ኦቨር 3 ጂዋኑ 5 ነው አሩ ኔጌቲቭ 2 ኦቨር 3 ኔጌቲቭ 2 ኦቨር 3 አብሶሉት ቫልዩ ፈር ሌዛን 1 ነው ያ ማለት በኔጌቲቭ 1 እና በ1 መሃል ያለው ቁጥር ነው ስለዚህ እንደዚህ ሲሆን ምንድነው የሚያደርገው ይሄ S infinity ምንድነው የሚሆነው በዚህ ጊዜ G1 over 1 minus R R ምን ሲሆን absolute value of R less than 1 ሲሆን ስለዚህ G1 ስንት ነው 5 over 1 minus R negative 2 over 3 5 over minus minus plus ይሆናል 1 plus 2 over 3 5 over 5 over 3 ነው የሚሆነው 3 ወደ ላይ ይሄዳል 5 ጊዜ 3 15 ኦቨር 5 ይሆናል 3 ወዴት ነው ወደ 3 ድምሩ የኢንፋናይ ዝም ብለን እየደመረን ብንሄድ 3 ላይ ነው የሚደርሰው ማለት ነው ስለዚህ ኮንቨርጅ ያደርጋል ወዴት ወደ 3 ኮንቨርጅ ያደርጋል